مصحف هنوك مقراف عربا بكبرنا بغنانا جيتنتو بغنان النتونا بكبر منغستوم سارك اللنا انتزاري انقراتو هالو يهنن مستيرن يا اوك اللهنا بسماي سليد انتم ياللون انبب ياللهنا قدسان يصافتنم ايتش اللهنا انقراتو هالو በጎው ነገር ሁሉ ተርላ ደስታውም ክብሩም ተዘጋጅቶላችኋልና የነሱ ነገር በውስጣቸው ፈጽሞ ተጽፎላቸው አገኘው በቀናና በእውነት ነገር በብዙም በጎ ሥራ ለሞቱ ሰዎች ሰውነት ተጻፈላቸው የድካማችሁም ዋጋ ይሰጣችኋል የናንተም እድላችሁም ካለሞቱ ሰዎች እድል ይበልጣል በሃይማኖት የሞታችሁ የናንተ ሰውነት አርፋ ትኖራለች ሰውነቶች ሰውነቶቻቸውም ፈጽመው ደስ ይላቸዋል መታሰቢያቸውም በገናና በእግዚአብሔር ፊት ለልጅ ልጅ ዘመን ጸንቶ ይኖራል አሁንም መከራቸውን አትፍሩት የሞታችሁ ኃጣን በኃጢአታችሁ በሞታችሁ ጊዜ ወዮላችሁ እንደናንተ ያሉ ኃጣንም ስለናንተ ኃጣን እናንተን ዑዳን ክቡራን ናችሁ ባለ ዘመናቸውም ሁሉ ተላ ደስታውን አዩ ዛሬም በባለ ጠግነትና በተርላ በደስታ ሳሉ ሞቱ ሰልፉንና መከራውንም በህይወተ ስጋ ሳሉ አላዩ በጌትነትም ሳሉ ሞቱ በህይወተ ስጋም ሳሉም መከራም አልተደረገባቸውም ነፍሶቻቸውን መላእክት ወደ ሲኦል እንዳወርዷቸው ጽኑ መከራቸውስ ክፉ ነገሮችን እንዲሆኑባቸው አጣውቋቸውም ምን ሰውነታችሁ በጽኑ መከራና በጨለማ በሚነድ በሚያላልብ መከራም ወደ ጽኑ መከራ ትገባለች ጽኑ መከራም ለልጅ ልጅ ዘመን ትደረጋለች ፍቅር አንድነት የላችሁምና ወዮላችሁ በህይወተ ነፍስ ያሉ ደናግልና ለህጋውያን በደከምንበት ወራት ለናንተ ድካምን ደከምን አትበሏቸው መከራውን ሁሉ አየን ብዙ መከራዎችንም ተቀበልን ጨርሰን ጠፋን ከዚያ አስቀድሞም አነዘን ሰውነታችንም አነዘች በዚሁም ጠፋን በነገር የሚረዳን የለም በእነሱ ሥራ ደከመን በእነሱ ሥራ አስንደክም ምን ተስፋ አላገኘንም በመከራውም ተጨነቅን ጠፋን አትበሏቸው ከዛሬ ነገ ድህነትን እናይ ዘንድ ተስፋ አደረግን ገዥ ልንሆን ተስፋ አደረግን ተገዥ ሆን ሥራውን ስንሰራ ደከመን በደከምንበትም ድካም ላይ ግዳጃችንን አልጨረስንም ለሃጣአንም መብሎችን ሆን በደለኞች ሰዎችም አገዛዛቸውን አጸኑብን እኛን የሚጠሉን እኛንም የሚወጉን ሰዎች በእኛ ሰለጠኑብን ለሚጠሉንም ለጠላቶቻችን አንገታችን ዝቅ ዝቅ አደረግን እነሱ ግን አልራሩልንም ከነሱ ሸሽተን ከመከራው ልናርፍ ወደድን ከነሱም ሸሽተን የምንድንበት ቦታ አላገኘንም በመከራውም ተይዘን በመላእክት ዘንድ ጠላቶቻችንን ከሰስናቸው በሚጠሉን ጠላቶቻችንም ላይ ጮህን ጮህታችንን ግን አልሰሙንም ቃላችንንም ሊሰሙን አይወዱም ለሚቀሙን ገንዘባችንንም የሚበሉብን ያሳነሱንን ጠላቶቻችንን ይረዷቸዋል ግፋቸውንም ይሰውሩላቸዋል እንጂ ገንዘባችንን የሚበሉብንን ሰዎች አገዛዛቸውን ከኛ አያጠፉልንም በየሀገሩ ይበትኑናል ይገሉናል ሞታቸውንም ይሰውሩብናል እንጂ እጃቸውን እንዳነሱ አላሰቡም አትበሏቸው ጻርቃን የናንተን ነገር በገናና ፈጣሪ በጌትነቱ ፊት ለበጎ ነገር መላእክት በሰማይ እንዳስቡት እነግራቸዋለሁ በገናና ፈጣሪ ጌትነቱ ፊት ስማቹ ይጻፋል በቀድሞው ዘመን በክፉ ነገር በድካሙም ሁሉ ጎስቁላችኋልና ዋጋችሁን እንድታገኙ ተስፋ አድርጉ አሁንም እንደ ሰማይ ብርሃን አብርታችሁ ትታያላችሁ የሰማይም ደጃፍ ይከፈትላችኋል ምስጋናችሁንም በሚገባ አመስግኑ መላእክት መከራችሁን ሁሉ ገንዘባችሁን የሚቀሟቸውን ሰዎች ሁሉ ይመራሉና ተርላችሁ ደስታችሁ ይገለጣል እንደ መላእክት በሰማይ ታደርጓት ዘንድ ያላችሁ ብዙ ተርላ ደስታ እንድታደርጉ ተስፋ አድርጉ አለኝታችሁንም አትተው
ጽኑ ፍርድ በሚደረግባት ቀን ተሰወሩ ዘንድ ያላችሁ አይደለም እንደ ኃጥአንም ሆናችሁ አትገኙ። ከናንተም የተነሳ ለልጅ ዘመን ሁሉ የዘላለም መከራ ትደረጋለች። አሁንም ጻርቃን ኃጥአንን ጸንተው ፈቃዳቸው ተዘጋይተው አያያችኋቸው ጊዜ አትፈሩ። ከሰማይ መላእክት ጋር አንድ ተሆኑ ዘንድ አላችሁና እነሱ ከሚሰሩት ግፍ ራቁ እንጂ ከነሱ ጋር የተባበራችሁን አትሁኑ። እናንተ ኃጥአን መላእክት አይመረምሩንም ኃጢአታችንም ሁሉ አይጻፍብንም ትላላችሁና በየቀኑ የሰራችሁትንና ኃጢአታችሁን ሁሉ ይጽፉ ዘንድ አላችሁ። ጨለማና ብርሃን ሌትና ቀን ኃጢአታችሁን ሁሉ እንዲገልጡባችሁ አሁንም ምን የገልጨ ነግራችኋለሁ። ይህንንም በልቡናችሁ አትዘንጉ ሐሰትም አታድርጉ። የቀናውን ነገር ወደ ጥመት አትመልሱት። የገነነ የከበረ የእግዚአብሔርንም ነገር ሐሰት አታድርጉት። ለጽኑ ኃጢአት ነው እንጂ ሐሰታችሁም ሁሉ ዝንጋታችሁም ሁሉ እውነት አይደለችምና ጣዖታችሁን አታመስግኑት። ብዙዎች ኃጥአን የቀናውን ነገር ወደ ጥመት ፈጽመው እንዲመልሱት ዛሬም ምን ይህንን ምስጢር መርምሬ አውቀዋለሁ። ክፉዎችንም ነገሮችን ይናገራሉ። ጽኑ ነገሮችን ልብ ወለድ በሐሰት ይናገራሉ። በነገራቸውም ላይ የሐሰት መጻፎችን ይጽፋሉ። ነገር ግን ነገሮችን ሁሉ በቀና ነገር በአንደበቶቻቸው ሊጽፉ ላይለውጡ አስቀድሜ ስለነሳቸው ያዳኘሁባቸውን ነገር ሁሉ በቀና ነገር ይጽፉ ዘንድ እንጂ ነገሮችንም ባያሳነሱ በተገባ ነበር። ለደጋግ ሰዎች ለዋቆችም ተላ ደስታ ብዙ ጥበብና የቀና ነገርም ሊሆኑአቸው መጻሕፍት ይሰጧቸዋልና ለኃጥአንም ይገለጡላቸዋልና ሌላ ምስጢርንም አውቃለሁ። እነሱ ያምኑባቸዋል በእነሱም ደስ ይላቸዋል። ከነሱ ይልቅ የቀና ነገር ያለባቸው ህጎችን ሁሉ ያወቁ ጻድቃንም ሁሉ ዋጋቸውን ያገኛሉ። በእነዚያም ወራቶች በዚህ ዓለም ላሉ ሰዎች ጥበባቸውን ያስተምሯቸው ዘንድ ጌታ አሰሟቸው አለ። እናንተ መምህሮቻቸው ናችሁና የመምህርነታችሁንም ዋጋ በዚህ ዓለም ታገኛላችሁና አስተምሯቸው አለ። በሕይወተ ሥጋ ሳሉ በቀና ሥራዎች ልጅና እኔ ከነሱ ጋር ለዘላለሙ አንድ እንሆናለንና አስተምሯቸው። ፍቅር አንድነትም ይደረግላችኋልና በእውነት የቀና ሕጉንም የምትጠብቁ ሰዎች ደስ ይበላችሁ አለ። መጽሐፈ ሄኖክ ምዕራፍ 41። ከብዙ ቀንም በኋላ ልጁ ማቱሳላ ልጁ ላሜህን ሚስት አጋባው። ከሱም ጸንሳ ወንድ ልጅ ወለደች። ሰውነቱም እንደ እንቁ ነጭ ሆነ፣ እንደ ጽጌረዳም ቀይ ነው። የራሱም ጠጉር እንደ ነጭ ብዝት ነው፣ የተሸራሸ ነው። አይኖቹም ያማሩ ናቸው። አይኖቹንም በገለጠ ጊዜ ቤቱን ሁሉ እንደ ፀሐይ አበራ፣ ቤቱም ሁሉ ፈጽሞ በራ። ከአዋላጅቱም እጅ በተነሳ ጊዜ ነገር ጀመረ። የቸርነት ጌታ የእግዚአብሔር ምስጋናን ተናገረ። ከሱም የተነሳ አባቱ ላሜህ ፈርቶ ሸሸ። ወደ አባቱ ወደ ማቱሳላም መጣ። እኔ ልውጥ ልጅ ወለድሁ፣ እንደ ሰውም አይደለም፣ የሰማይ መላእክት ልጆችንም ይመስላል። ፍጥረቱም ልዩ ናት፣ እንደኛም አይደለም። አይኖቹም እንደ ፀሐይ እግሮች ናቸው፣ ፊቱም የበራ ነው አለ። ከመላእክት የተወለደ ነው እንጂ ከእኔስ ያልተወለደ ይመስለኛል። እኔስ በዚህ ዓለም በእሱ ዘመን ድንቅ ሥራ እንዳይሠራ ብዬ እፈራለሁ። መኖሪያው ከመላእክት ጋራ ነውና ወደ አባታችን ወደ ሄኖክ ትሄድ ዘንድ ከእሱም እውነቱን ነገር ትሰማ ዘንድ አሁንም አባቴ ፈጽሜ ለምንህ ዘንድ አለው። ማቱሳላም የልጁን ነገር በሰማ ጊዜ እኔ በዚያ እንዳለው ሰምቷልና ጮኸ። እኔም ቃሉን ሰማሁት አለ። ወደ እሱም መጣው። ወደ እኔ መጥተሃልና ልጄ እነሆ አለሁ አልኩት። ስለ ታላቁ ነገር ስለ ቀረቡበት ስለ ጭንቅ ራእይም ወደ አንተ መጣሁ ብሎ መለሰልኝ። መልኩ ፍጥረቱም እንደ ሰው ፍጥረት ያልሆነ መልኩም ከእንቁ ይልቅ የሚነጣ ከጽጌረዳም የሚቀላ የራሱም ጠጉር ከብዝት ይልቅ የሚነጣ አይኖቹም እንደ ፀሐይ እግር የሚያበሩ ልጅ ለልጄ ለላሜህ ተወልዷልና አባቴ አሁንም ስማኝ።
አይኖቹንም በገለጠ ጊዜ ቤቱን ሁሉ አበራ። ካዋላጅቱም እጅ ተነስቶ አፉን ከፍቶ የሰማይ ጌታ እግዚአብሔርን አመሰገነው። አባቱ ልጄ ላሜህም ፈርቶ ወደኔ ሸሸ። ከሰማይ መላእክት የተወለደ አስመሰለው እንጂ እሱ ከሱ እንደተወለደ አላመነም። እውነቱን ትነግረኝ ዘንድ እንሆ እኔ ወደ አንተ መጣው። እኔም ሄኖክ እግዚአብሔር እንግዳ ነገር ይሰራል ብዬ የሱን ነገር ተናገረው። ያባቴ ያሬድ የልጅ ወገኖች ከሰማይ በላይ ያለ የእግዚአብሔርን ህጉን አፍርሰዋልና ይህንን በራእይ ፈጽሜ አይቼ ነገርኩህ አለው። ነው ኃጢያትንም ይሰራሉ ስራቱንም ያፈርሳሉ። ከሴቶችም ጋራ አንድ ሆኑ ከነሱም ጋራ ኃጢያትን ይሰራሉ። ከነሱም ሚስቶችን አግብተው ከነሱ ልጆችን ወለዱ። በዚህም ዓለም ሁሉ ጽኑ ጥፋት ይደረጋል። ጥፋት ያለበት ውሃ ይወርዳል። ታላቁም ጥፋት በአንዱ ዓመት ይደረጋል። ለእናንተ የተወለደ ልጅ ይህ ነው። በዚህ ዓለም እሱ ብቻ ይቀራል። ሶስቱም ልጆቹ ከሱ ጋራ ከማየ አይድናሉ። በዚህ ዓለም ያለው ሰው ሁሉ በሞተ ጊዜ እሱ ይድናል። ልጆቹም አርበኞች ሰዎችን ይወልዳሉ። እነዚህም ስጋውያን ናቸው እንጂ መንፈሳውያን አይደሉም። ጽኑ መቅሰፍትም በዚህ ዓለም ይደረጋል። ምድርም ከኃጢአት ሁሉ ትነጻለች። አሁንም ይህ የተወለደ ልጅ በእውነት የእሱ ልጅ እንደሆነ ለልጅህ ለላሜህ ንገረው። እሱ ከጥፋት የቀረ ይሆንላችኋልና ስሙንም ኖህ ብለህ ጥራው። በእሱ ዘመን በዚህ ዓለም ትጨረስ ዘንድ ካላት በደል ሁሉና ከኃጢአትም ሁሉ የተነሳ ወደዚህ ዓለም ከምትመጣ ጥፋት ልጆቹና እሱ ይድናሉ። መላእክት ያወቋቸውን ምስጢሮች አውቃለሁና ከዚህ በኋላ በዚህ ዓለም አስቀድማ ከተጨረሰችው ኃጢአት ይልቅ ፈጽማ የምትበልጥ ግፍ ትደረጋለች። እሱ እግዚአብሔር ገልጦልኛልና ነግሮኛልና በሰማይ ሰሌዳነት የጻፈውን አወቀው አነበቡ። ህጉን የምትጠብቅ ልጅ አብርሃም እስክትነሳ ድረስ አንዲቱ ልጅ ከአንዲቱ ልጅ ይልቅ አብልጣ ትበድላለችና በእነሱ የተጻፈውን አየው። በደል ትጠፋለች፣ ኃጢአትም በዚህ ዓለም ከሰው ትርቃለች። በጎም ነገር ሁሉ በእሷ ይመጣል። ይህ የተወለደ ልጅ በእውነት የእሱ ልጅ ነውና ሐሰትም አይደለምና አሁንም ልጄ ሂደህ ለልጅህ ለላሜህ ንገረው። ማቱሳላም የአባቱ የሄኖክን ነገር በሰማ ጊዜ ሥራውን ሁሉ በስውር ገልጦታልና ነገሩን ሰምቶ ተመለሰ። ከጥፋቷ ሁሉ አድኖ ምድርን ደስ ያሰኛታልና የዚያን የልጅ ስሙን ኖህ አለው።